በትምህርት ደረጃ በተወሰነ መንገድ ትንሽ የሚቀረው ነገር እንዳለ ያስተዋልን ነበር መልሌ እሱን ቀይሮ የሚገባው ተጫዋች ደግሞ ናትናኤል ገብረ ጊዮርጊስ ነው እንዳለም ብርሃን ይግዛው ሁሉ በፋሲል ከነማ የታዳጊዎች ፍርአት ያደገ ተጫዋች እንዶ አለም ይቅርታ የበዛ በመልዩ ቴክኒክ በጣም የሚገርም ነው አሁን ላይ ፋሲል ከነማ በጎደሎ ተጫዋች እየተጫወተ ነው የሚገኘው በዛ በመልዩ አለም ብርሃን ይግዛው አሁንም በድጋሜ አለም ብርሃን ይግዛው ሽመክት ጉድሳ የሞከረው ሙከራ ወደ ውጭ ወጥቶበታል በፋሲል ከነማ በኩል ቀያሪው እስካሁን አልተደረገም ነገር ግን አሁን ቀያሪው ተደርጓል ናትናኤል ገብረ ጊዮርጊስ ወደ ሜዳ ገብቷል ተቀይሮ የወጣው ተጫዋች ደግሞ ሀብታሙ ገዛሃኝ ሆኗል አዎ ከመልባሻ ክፍል አልወጣም በቀጥታ ነው በዚያው ከረፍት ሰዓት የነበራቸው መከከር ላይ ሀብታሙ ገዛኸኝ ቀርቷል ሀብታሙ ገዛኸኝ እንግዲህ የበረከት ደስታን ቦታ ይሸፍናል ተብሎ ነው በረከት ደስታ ፋሲልን ወደ መከላከያ ለቆ ሲያመራ እሱ ደግሞ ሀብታሙ ገዛኸኝ ከሲዳማ ቡና ፋሲል ከነማን ተቀላቅሏል አሁን በቀጣይ የውድድር አመት እሱን ይተካል ተብሎ ይጠበቃል አዎ ጨዋታው ቀጥሏል ምናልባትም ሁለተኛው የጨዋታ አጋማሽ 3 ያህል ደቂቃዎች ተቆጥሯል አሁን በፋሲል ከነማ የመከላከል ክልል ውስጥ ኳስ ወደ ውጭ ወጥቷል የፋሲል ከነማ የመከላከላሽ 50 ሜትር ኳስ ወደ ውጭ ወጥቷል የመልስ ኳስ ወደ ውጭ ወጥቷል የፋሲል ከነማ የመከላከላሽ የሚወረወር ይጮናል የማማናስ ወደ ውጭ ወጥቷል የፋሲል ከነማ የመከላከላሽ የሚወረወር ይጮናል የማማናስ ወደ ውጭ ወጥቷል ከናሳሽና ከናሽ የመከላከላሽ የሚወረወር ይጮናል የማይተናነስ ያለው ተጫዋች ማሳሽና ከናሽ የመከላከላሽ ኳሱ እንዲቀጥል አድርገዋል አው አህመድ ቢን ኦታራ ከ አስቻሎ ታመነ ጋር ያደረገው አስቻሎ ታመነ ጋር ያደረገው
ያሉ ተጫዋቾች ምር ከኢትዮጵያ ብሔራዊ ቡድን ጋር ሲጫወቱ በተለይ የናይጄሪያ የጋና ተጫዋቾች ምር ምን ያህል ከነሱ ጋር የሚስተካከል ኢንዱራንስ ተክለቁመ ነው አጠቃላይ የመቋቋም አሳሎታ ምን ነገር እንዳለው ቶችና መሰል ጉዳዮች በቋሚነት አይተሰለፍም ነበር አሁን አለም ብርሃን ይዘው ለማድረስ ሙከራ አድርጎ ነበር ነገር ግን አለም ብርሃን አልደረሰበትም ሁለት ቀያሪዎችን ለማድረግ ጥረት ያደረጉ ነው የሚገኙት አስቻለው ጉዳት አስቻለው ነገር ምን አስቻለው ሲጎዳ 14 ቁጥር ለባሹ ሆኖ ጉዳት ብቻ ሳይሆን ተያይዞ የሚመለባት ሲነጥቅ ጀራ ነው ጉዳት ደርሷል እነዚህ ሁለት ተጫዋቾች ጉዳት ሁለት ክለቦች አሁን ሜዳ ላይ ገብተው የአታንታ ተጠቅመምሩ በኩል አሳይተው ፓሽንት ንዱኩሪዮ በግብ ጠባቂነት ተይዟል በገና የሁለተኛው ጀመረ Thank you.
Thank you.
Thank you.
የምንመለከተው ደግሞ ፓሽንት ሊጎች ሁለት ሁለት ኮንፌዴሬሽን ኢትዮጵያና ከብሩንዲ ሊግ የተለየ ወይም ከፍ ያለ በአፍሪካ እግር ኳስ የተሻለ ውጤት ያስመዘገቡ ክለቦች እንዳሏቸው ታንዛኒያና ሱዳንን መታዘብ እንችላለን። አዎ፣ የምታመጣው ውጤት ኮፊሽንትን ይጨምራል። ለምሳሌ ፋሲል ከነማ በመድብ ጨዋታዎች ወደ ቀጣዩ ዙር የሚያልፍ ከሆነ የራሱን እድል ብቻ ሳይሆን የኢትዮጵያንም የተሳታፊ ክለቦች ቁጥር ከፍ የሚልበትን እድል የሚወስን ይሆናል። አሁን በጨዋታው 88ኛ ደቂቃ ላይ የቅጣት ምት አግኝቷል። ጥሩ የቅጣት ምት ቦታ ነው ለቡማሙሩ። የሚመታው ደግሞ ኦማር ንጋንዴ ነው። ኦማር ንጋንዴ መታ። እሱ የመታው ኳስ በግቡ አናት ላይ ወደ ውጭ ወጥቷል። የመልስ ምት ለፋሲል ከነማ። የመልስ ምቱን እዛው ላይ ለማስጀመር ሚካኤል ሳማኪ ኳስ እያመቻቸ ነው የሚገኘው። አዎ እንደ መጀመሪያዎቹ ደቂቃዎች ኳስ ለመመስረት ሳይሆን ለማውጣት ነው። አዎ ኳስ ለማሻገር ነበር ጥረት ያደረገው። ነገር ግን አዎ በእርግጥም ለመጀመር የቡማምሩ ተጫዋቾች ወደፊት ተጭነው ለመጫወት እየሞከሩ በመሆኑ ኳስን እንደፈለጉ ለመጀመር አስቸጋሪ ነው። ከዚያ ውጪ ጥንቃቄን የሚፈልግበት ጊዜ ነው። አንድ ጎል እንኳን ከተቆጠረብህ ጫናዎች እየበዙብህ ነው የሚሄዱ። ለነሱ ደግሞ ብርታት እየሰጠ ለቡማምሮች በገለልተኛ ሜዳ በሚደረገው ውድድር ላይ የተሻለ ድል እናገኛለን በሚል ጨዋታችን አድቫንቴጅ እየሰጠ የምትሄድ በመሆኑ ቀጣይ ጥቂት ደቂቃዎች እንግዲህ ጥንቃቄን በፋሲል በኩል የሚፈልጉ ነው። ተጨማሪ ጎል ማከል በአጋጣሚዎች እንዳለ ሆኖ ግን ከምንም በላይ ጥንቃቄው ፋይዳ አለው። አጁር አዎ ግብ አስቆጥሮ ነበር። ነገር ግን ከጨዋታው ውጭ እንቅስቃሴ ነው በሚል የመስመር ዳኛው ኳሱን አስቆሞታል። አህመድ ሱባሂ ግን ጥሩ ነገር ተመልክቻለሁ በጁር በኩል ማለት ከጨዋታ ውጭ ቢባልም እንደዚህ አይነት ኳሶችን መጠቀም የሚችል አጥቂ ነው ወይ የሚለውን መታዘብ ትችላለህ። ብዙ ሰዎች ግብ ጠባቂዎች ጋር ብቻ እንኳ ተገናኝተው እና በትክክል ኳስን ነፃ ሆነው አግኝተው የማይጠቀሙ ከረጅም ኳሶችን ሲመቱ ኢላማውን የማይጠብቁ ፐርፌክሽን ላይ ችግር ያለባቸውን አጥቂዎች ትመለከታለህ። መልካም ነገር እንዳለ ልጁ ላይ መታዘብ ትችላለህ። እንዲሁ አሁን ጁፍ ሱራፌል ዳኛቸው እና አለም ብርሃን ይግዛው ጋር አንድ ሁለት ለመጫወት ነበር ጥረት ያደረገው። ሱራፌል ዳኛቸው ኳሱን ለማረጋጋት አዎ የሚያደርገው ጥረት በጣም አስደናቂ ነው። በሶስት የተቃራኒ ተጫዋቾች መሀል ኳሱን ለይሁን እንደሻ ያደረሰበት መንገድ በጣም አስደናቂ ነው። ምናልባትም ፋሲል ከነማ እዚህ ዓመት አቋም መፈተሻ ጨዋታ እንዳለማድረጉ መጥፎ የሚባል ውጤት አይደለም። 3-0 እየመራ ነው የሚገኘው። አሁንም አለም ብርሃን ይግዛው በቀኝ በኩል ለታፈሰ ሰለሞን ከአለም ብርሃን ይግዛው ጋር አንድ ሁለት። አለም ብርሃን ይግዛው አዎ አለም ብርሃን ይግዛው ቨርሳታይል ወይም በየትኛውም ቦታ መጫወት የሚችል ተጫዋች እንደሆነ ባለፉት 2-3 ዓመታት እየተመለከትን እንገኛለን። የአሰልጣኞች ቴክኒክ ቦታው ላይ የቀድሞ የክለቡ ኮከብ የአሁኑ ምክትል አሰልጣኝ ሙሉቀን አባይን እየተመለከትን እንገኛለን። ምናልባትም ቀደም ሲል መሌ ስጠቅስ እንደነበረው የካምፕ ላይሰንስ ባለመኖሩ ምክንያት ኃይሉ ነጋሽ በዚህ ጨዋታ ላይ እየተመለከት ነው አይደለም። ከሱ ይልቅ ምክትል አሰልጣኞቹ አዎ
አሁን ታፈሰ ሰለሞን ኳስ ለማረጋጋት ወደ ኋላ መልሷል። አዎ ተጨማሪ 3 ደቂቃዎችን ለማሳየት ጽፈዋል አራተኛ አርቢትር መሐመድ ፋዱል። አዎ መደበኛ የጨዋታ ክፍለ ጊዜ ተጠናቋል። አሁን ኃይለኛ ጋሽን ጉዳይ ማውራት ያለብን ይመስለኛል። በኢትዮጵያ ፕሪሚየር ሊግ ባለፈው አመት ከ17ኛ ሳምንት ጨዋታዎች በኋላ በነበሩት 13 ጨዋታዎችን መምራት ችሏል። አንድ ጨዋታ ብቻ ሲሸነፍ ቀሪ 11 ጨዋታዎችን አሸንፎ በአንዱ አቻ ነው የተለያየው። የሚገርም በኢትዮጵያ ፕሪሚየር ሊግ ዳኞች ታሪክ ትልቅ የምትለው ስኬት ነው። ከዚያ ውጪ ደግሞ በአፍሪካ ኮንፌዴሬሽን ካፕ የዛሬው ጨዋታ በዚህ ውጤት የሚጠናቀቅ ይመስላል። በዚህ ውጤት ከተጠናቀቀ ደግሞ ከዚህ ቀደም የነበሩት አሰልጣኞች የፋሲል ከነማ ውበቱ አባተ ነበር፣ ከዚያ ስዩም ነበረ፣ ምንተስኖትም ነበረ። በተለይ በአፍሪካ መድረክ እነዚህ አሰልጣኞች ሲመሩ በሜዳቸው በዚህ ጎል ልዩነት አሸንፈው አያውቁም። ስለዚህ ወጣቱ አሰልጣኝ በፋሲል ቤት አዲስ እድል፣ አዲስ አቀራረብና አዲስ ውጤትን ይዞ መጥቷል። የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ልዩ ቆይታ ፋሲል ከነማ እስካሁን በአፍሪካ መድረክ የነበረበትን በመጀመሪያ ዙር የመሰናበት እጣ ለመቀየር የክለቡ ታሪክ ላይ አዲስ ታሪክ ለመጻፍ በተለይም ወደ ምድብ ከተቻለ ወደ ምድብ ጨዋታዎች ላይ ለመግባት ካልሆነ ግን ቢያንስ ሁለተኛው ማጣሪያ ላይ ለመድረስ እቅድ እንዳላቸው ገልጸውልን ነበር። አሁን ምናልባትም ያ ነገር የመሳካት እድሉ 50 በመቶ ሆኗል። ምክንያቱም ፋሲል ከነማ በሜዳው ቢያንስ 3-0 በሆነ ውጤት እየመራ ነው የሚገኘው። ምናልባትም ከሜዳው ውጪ ይህን ልዩነት ማስቀጠል ከቻለ አሊያም ደግሞ ግብ ማስቆጠር ከቻለ እድሉ የሚሰፋበት አጋጣሚ ሊፈጠር ይችላል። መደበኛ የጨዋታ ክፍለ ጊዜ ተጠናቆ ጭማሪ ደቂቃዎች ላይ እንገኛለን። ፋሲል ከነማ በጭማሪ ሰዓት ቅጣት ምት አግኝቷል። ጉዳት ያስተናገደው ሱራፌል ዳኛቸው በሐኪሙ ሽመልስ በኩል ድጋፍ ተደርጎለት ወደ ከሜዳ ውጭ እየወጣ ነው የሚገኘው። ምናልባትም ሱራፌል ቢኖር ኑሮ ይህ ጨዋታ ከዚህ ርቀት ከኦምዶርማን ላይ ግብ እንዳስቆጠረ እናስታውሳለን። ከሜዳ ውጭ ባለፈው ዓመት በነበረ የአፍሪካ ኮንፌዴሬሽን ዋንጫ በአፍሪካ ሻምፒየንስ ሊግ የማጣሪያ ጨዋታ ላይ እዚህ ባህር ዳር ላይ ያደረጉት ጨዋታ በተለይ በመልሱ ጨዋታ ሱራፌል ዳኛቸው ብቸኛዋን ግብ ማስቆጠሩን እናስታውሳለን። ይሁን እንደሻው ሁሉም ካሶች ይሁንን ይፈልጉታል። አዎ አሁን በአንድ ሁለት ክፍት ቦታ ለመፈለግ ጥረት እያደረጉ ነው የሚገኙት። በርቀት መጣ። የሚገርም ኳስ ነው። ሚካኤል ሳማኪያዳ ነው። ምናልባትም በመጨረሻ ደቂቃዎች ላይ ግብ የመሆን እድሉ በጣም ሰፊ ነበር። ከርቀት የተሞከረው ሙከራ፣ በአማኒ ሞያምፒሉ የተሞከረው ሙከራ አሁን የማዕዘን ምት አግኝቷል። የማዕዘን ምቱን የሚመታው ደግሞ ሚካኤል ኑድዋማና ነው። ሚካኤል ኑድዋማና አሻማ፣ እሱ ያሻማው ኳስ አዎ ጁፍ ተጠግቷል። አሁን የፋሲል ከነማ ሁሉም ተጫዋቾች በራሳቸው የግብ ክልል ውስጥ ነው የሚገኙት። ይህን ጨዋታ በዚህ ውጤት ለመጨረስ ያሰቡ ይመስላል። አሁን ሱራፌል ዳኛቸው ከሶስት ተከላካዮች ጋር አዎ ኳስ በቀጥታ ወደ ግብ መጥቶ ነበር። አዎ ጨዋታው ተጠናቋል። ሱዳናዊው አርቢተር አብደላህ ኢስታላንጎ ጨዋታው መጠናቀቁን የሚያበስር ፊሽካ ነፍተዋል። ፋሲል ከነማ 3 ቡማምሩ ምንም። የባህር ዳር ኢንተርናሽናል ስቴዲየም በፋሲል ከነማ ደጋፊዎች ደምቆ በውጤትም ታጅቦ ይህን ጨዋታ አጠናቋል። ከሳምንት በኋላ እንግዲህ ከቀናት በኋላ የመልሱ ጨዋታ በታንዛኒያ የሚደረግ ይሆናል። የፋሲል ከነማ እንቅስቃሴ በኳስ ቁጥጥር በሙከራም የበላይነት የወሰዱበት ጊዜ ነበር። ግቦቹን ደግሞ የመስመር ተጫዋቹ አለም ብርሃን ይግዛው፣ ፈቃዱ አለሙና አዲሱ ፈራሚ ታፈሰ ሰለሞን ጎሎቹን አስቆጥረዋል። የሚገርም የጨዋታ እንቅስቃሴ የታየበት ነበር። የዳኞችም ጨዋታውን የመሩበት ድባብና ጨዋታውን በሚዛኑ የዳኙበት መንገድ በጣም የሚያስደንቅ ነበር። አዎ የፋሲል ከነማ ደጋፊዎች ደስታቸውን እየገለጹ ነው የሚገኙት። ተጫዋቾችም እነሱን ለመቀላቀል ለማመስገን ወደ እነሱ እየተጠጉ ነው የሚገኙት። አዲሱ ፈራሚ
ጆፍ በተለየ ስሜት ከፊት ለፊት ሆኖ ምንም የነገሩ ነበር እነሱ ለማየት ባጉቻለሁ ያለ ነበር ባለፈው ዜናዎችና ፕሮግራማችን አናግረነው ነበርና አሁንም ያን ስሜት ነው ከፊት ቀድሞ እንደነባርና አብሯቸው እንደሚተዋወቃቸው ደጋፊዎች ነው አጋሪ ጆፍ ለማስጨፈር እየተዘጋጀ ነው መቋቋም አልቻለም አው የፋሲል ከነማ ተጫዋቾች እንዲሁም ተቀያሪ ወንበር ላይ የነበሩ ተጫዋቾችና ያሰልጣኝ ቡድን አባላት ወደ ደጋፊዎች እየተጠጉ ደስታቸውን ለመጋራት እየተጓዙ ነው የሚገኙት ፋሲል ከነማ የመጀመሪያውን ጨዋታ 3-0 በሆነ ውጤት አሸንፏል የመልሱን ጨዋታ ከሳምንት በኋላ በታንዛኒያ የሚያደርግ ይሆናል ይህን ሜዳ በብሔራዊ ቡድን እየተጫወቱ የሚገኙት እነ ሱራፌል ዳኛቸው የሚያውቁት ሜዳ ነው የኢትዮጵያ ብሔራዊ ቡድን አብ መለየው ብዙ በብሔራዊ ቡድኑም በፋሲል ኮንፌዴሬሽንና ቻምፒዮንስ ሊግ ተጫውቷል በጣም ድንቅ ጥምረት ያማካይ ክፍሉ ፋሲል ከነማ ዘንድሮም ማብሮ እንዳለ ነው ብዙ ተጫዋቾች ቢለቁም ዘንድሮም ጠንካራ ቡድን እንደሆነ የተመለከተንበት ጨዋታ ነበር ያማራ ሚዲያ ኮርፖሬሽን ፋሲል ከነማ ከቡም አብሮ ያደረጉትን ጨዋታ በቀጥታ ከባህር ዳር ኢንተርናሽናል ስቴዲየም ጊዜያዊ ስቱዲዮአችን አስተላልፈናል በያካ ጠቅላላ ንግድ ስራዎች ኃላፊነቱ የተወሰነ የግል ማህበር ደግሞ ይህን ጨዋታ በቀጥታ እንድናስተላልፍ ስፖንሰራችን ያንደኛ ደረጃ ስፖንሰራችን ነበር ግርማ ሞገስና መለሰ ግዛቸው በቀጥታ ወደናንተ መረጃዎችን ስናደርስ ነበር አብራችሁ ስለነበራችሁ እናመሰግናለን ከስቱዲዮና መሰል ምስሎች እንድትከታተሉን ጋብዛለን መልካም ጊዜ ፋሲል ከነማ የጎንደር አርማ ፋሲልስቱ በኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች የደጋፊ ማህበራት አመራሮች ናቸው እንደምናሳውሰው ኢትዮጵያ እግር ኳስ ፌዴሬሽን አሁን ላይ የደጋፊዎች ማህበር ጥምረታን ወይም ደግሞ የጋራ ጥምረትን ለመፍጠር በትላንትናው ዕለት ጋዜጣዊ መግለጫ መስጠቱን እናሳውሳለን ያንንም ማሳያ በሆነ መልኩ የ16ቱም የፕሪሚየር ሊግ ተሳታፊ ክለብ ደጋፊ ማህበራት አመራሮች እነዚህን ክለቦች አጅበው ወደ ሜዳ እንዲገቡ አድርጓቸዋል በዚህ ሰዓት ሁለቱ ተጋጣሚ ቡድኖች ከነዚህ ደጋፊ ማህበር አመራራት ጋር በጋራ በመሆን የፎቶ ስነ ስርዓት ያከናውኑ ይገኛሉ በስክሪኑ ላይ ምንመለከተው